ሰላም ጤና ይስጥልኝ ውድና የተከበራችሁ የዩትዩብ ቻናላችን ቤተሰቦች እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ጋር ሁሉ ሰላም ሁሉ መልካም እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንግዲህ ዛሬም እንደተለመደው ለእናንተ ይሆናል ለእናንተ ያስተምራል ይጠቅማል ያልኩትን አሪፍ መረጃ ይዤላችሁ ብቅ ብያለሁ። እንግዲህ በዚህ ቻናል አሪፍ መረጃዎችን ያው ወደ እናንተ የማደርስ ነው የሚሆነው ሁሉ ባማከለ መልኩ። ነገር ግን ዛሬ ለስልክ ተጠቃሚዎች በተለይም እንደዚህ በስማርት ስልክ ለምንጠቀም ሰዎች በጣም ይጠቅማል ይሆናል ያልኩትን መረጃ ወሳኝ መረጃ ነው ይዤላችሁ ብቅ ያልኩት። ይህ ምንድነው? የስልካችን እነኚህ በተኖች ለምሳሌ ባክ ለማለት ስንፈልግ ሆም ብለን ለማውጣት ስንፈልግ ብዙ ጊዜ በተለይ የቅርብ ጊዜ ስልኮች ላይ ስታክ ያደርጋልና ያ ነገር እንዴት ማስቀረት እንችላለን፣ ቢበላሽብንስ እንዴት በሌላ ነገር መጠቀም እንችላለን የሚለው ነው የማሳያችሁ። በተለይም አሁን በቅርብ ጊዜ ለምሳሌ እኔ ስልክ ላይ እንደምታዩት ባክ ለማለት ስፈልግ ከውስጥ ከስልኩ ላይ የተተከለ ነው። ሆም ብዬም ለማውጣት ስፈልግ ከስልኩ ከራሱ የተተከለ ነው። በጣም አስቸጋሪ ነው። ለሳምሰንግ ስልክ ተጠቃሚዎችም ቢሆን እንደዚህ ሁዋዊ አሁን የኔ ቴክኖ ካሞኔክስ ነው እንደዛ ቢበላሹብን እንዴት አድርገን መጠቀም እንችላለን የሚለውን የምንመለከት ነው የሚሆነው። እዚህም አፕሊኬሽን አለ። አፕሊኬሽኑም ናቪጌሽን ባር ይባላል። ይሄን አፕሊኬሽን ለማውረድ በቀጥታ ወደ ስልካችን ፕሌይ ስቶር እንገባለን ማለት ነው። ከዛ ወደ ስልካችን ፕሌይ ስቶር ከገባን በኋላ እዚህ ጋር ሰርች ባር ላይ እንመጣና ናቪጌሽን ባር ብለን ሰርች እናደርጋለን። ናቪጌሽን ባር ብለን ሰርች ስናደርግ በቀጥታ አፕሊኬሽኑ ይመጣልናል። የተለያዩ ናቪጌሽን ባር አፕሊኬሽኖች አሉ። ለኔ ግን በጣም ትክክለኛውና የምወደው ሶስተኛ ላይ ያለው ናቪጌሽን ባር የሚለው ነው። ይሄንን አፕሊኬሽን እናወርዳለን። ከዛ በቀጥታ አፕሊኬሽኑን ለማውረድ ኢንስቶል የሚለውን እንጫናለን ማለት ነው። እንግዲህ ይህን አፕሊኬሽን በማውረድ ስልካችን ላይ ያለውን ሲሪየስ የሆነ ችግር መቅረፍ እንችላለን። በጣም ቀላል ነው። እንግዲህ አፕሊኬሽኑ እስኪገባልን እንጠብቃለን። ልክ አፕሊኬሽኑ እንደገባ ሴቲንጉን እናስተካክላለን ማለት ነው። የተለያዩ ናቪጌሽን ባሮች አሉ መጠቀም ትችላላችሁ ከዚህ ሌላ ማለት ነው። እንግዲህ አፕሊኬሽኑ ወርዶልናል። ወደ አፕሊኬሽኑ እንገባና ሴቲንጉን እናስተካክላለን ማለት ነው። ኦኬ እዚህ ጋር ጎት ሴቲንግ ይላል። አክሰስ እንድሰጡት ይፈልጋል። ናቪጌሽን ባር እዚህ ጋር አለ። ይሄንን ኦን እናደርገዋለን። ስለዚህ እንደዚህ ይመጣልናል። ዩዝ ናቪጌሽን ባር ይላል። የስ ወይም ኦኬ ትሉታላችሁ። ጀስት ኦን አድርጋችሁታል። ይሄ ወደ ስልኬ ገብቷል። እንደምታዩት ስልኬ መጀመሪያ በዚህ ሙድ አልነበረም። ስለዚህ አሁን ስልኬ በዚህ ሙድ ገብቶልኛል። ይሄው ስለዚህ ከፈለግን ይሄንን ከለሩ መቀየር እንችላለን። የበተኖቹም ከለር እያንዳንዱ ነገር ማስተካከል እንችላለን ማለት ነው። እዚህ አፕሊኬሽን ላይ በመግባት ነው ሴቲንጉን ማስተካከል እንችላለን። ጀስት እዚህ ጋር የአፕሊኬሽኑን ለምሳሌ ሃይት ርዝመቱ ማሳጠር ብንፈልግ ጀስት እንደዚህ ይሄው እናረጋለን። ወደዚህ የመሳብ ማድረግ ነው። ወይም ወደ ላይ እንዲሄድ ከፈለግን ያው እንደዚህ እናረጋለን። ጀስት እንደዚህ በቃ ቢሆን በጣም አሪፍ ነው። የዚህ ባክግራውንዱ ለምሳሌ እንደምታዩት ነው። ለምሳሌ በጥቁር ወይም በፈለኩት ከለር እንዲሆን ማድረግ እችላለሁ። ጀስት እንደዚህ ከዛ ሰሌክት ትሉታላችሁ። ሌላ መቀየር ትችላላችሁ። ለምሳሌ ቀይ የምትወዱና የሚቀናችሁ ካላችሁ በቀይ አድርጋችሁ ሰሌክት ትሉታላችሁ። ጀስት ይመጣላችኋል ማለት ነው። ሌላኛው የበተኖቹ ከለር ለምሳሌ የዚህም የሶስቱንም በተን እንግዲህ ነጭ ነው። የነሱን ደግሞ በፈለግነው ከለር ማድረግ እንችላለን ማለት ነው። ስለዚህ በቀጥታ ወደ አፕሊኬሽኑ እንገባለን። አፕሊኬሽኑ ላይ ይሄው የበተን ከለር የሚል አለ። በተን ከለር ላይ ስነካ የተለያዩ ከለሮች አሉ። ለምሳሌ እኔ ይሄንን ግሪን ከለር መረጥኩኝ። በግሪን እንዲሆን ፈለኩ። ከዛ ኦኬ ትሉታላችሁ። ይሄው በግሪን አድርገው። ከዛ የተለያዩ ሴቲንጎች አሉት። ሴቲንጉን ማስተካከል ትችላላችሁ። እዚህ ጋር ለምሳሌ ምን አይነት እነኚህ ሶስቱ በተኖች ምን አይነት ስራ መስራት እንዳለባቸው እዚህ ጋር ማስተካከል ትችላላችሁ። ለምሳሌ ሎንግ ፕረስ አክሽን ምን እንዲሰራላችሁ፣ ለምሳሌ ስክሪናችሁን ሎክ እንዲያደርግላችሁ፣ ለምሳሌ ስልካችሁን ኦን ኦፍ ማድረግ ወይስ ስክሪኑን ስፕሊት እንዲያደርግላችሁ ትፈልጋላችሁ ወይስ ካሜራ እንዲያበራላችሁ ትፈልጋላችሁ፣ በዚህ ማስተካከል ትችላላችሁ። ሆም በተን የምንለው ይሄኛው ነው። ይሄ መሃል ላይ ያለው ነው። እሱ ደግሞ ምን አይነት ስራ እንዲሰራ ትፈልጋላችሁ። ለምሳሌ እዚህ ጋር እኔ ምንም ስራ አልሰጠሁትም። መደበኛ ስራው እንዲሰራ ነው። ማለትም ስልካችን ቶታሊ
ወደ ኋላ እንድንመለስ ያደርግልናል። ይሄ ያው የተለመደ ስራው ነው ማለት ነው። ብዙ ስራዎች አሉት እንግዲህ እንችላለን ማለት ነው። እንግዲህ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደወደዳችሁትና እንደተመቻችሁ ተስፋ አደርጋለሁ። በቀጣይነትም አሪፍ አስተማሪ ጠቃሚ የሆኑ የቴክኖሎጂ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። በተለይም ስለ ስልኮች ሊጠቅሟችሁ የሚችሉ አፕሊኬሽኖች አደርሳችኋለሁ። እንግዲህ የዚህ ናቪጌሽን ባር የሚለውን አፕሊኬሽን ሊንክ ከዚህ ቪዲዮ ዲስክሪፕሽን አስቀምጥላችኋለሁ። ዲስክሪፕሽኑ ላይ ታገኙታላችሁ። በቀጥታ ሊንኩን ስትጫኑ ወደ ጉግል ፕሌይ ስቶር ይዟችሁ ይገባል። ማውረድ ትችላላችሁ፣ መጠቀም ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰብስክራይብ፣ ላይክ እንዲሁም ሼር ማድረግ አትርሱ። ከዚህ ቻናል ሁሌም መረጃዎችን ቶሎ እንዲደርሳችሁ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን አንዴ ጫን በማለት ቤተሰብ በመሆን ትችላላችሁ። ለነበረን ጊዜ ሁሉ ከልብ አመሰግናለሁ። ሁላችሁም በያላችሁበት የዓለም ዳርቻ ሰላምና ፍቅር ጤና ሁሉ ከናንተ ጋር ይሁን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ባይ ባይ።